بليلا بكل يأتي بعمنجست بهاي هاي هولت تعم تمرت مك أنجر لما كان ناس يجبوني يسق طاق على كتان اللي مدقف يز أنا تعدين درجت يزت أي مليون بر يدقف سمنت بأمر كلل كدبارك إن ابنات وردا بتجري كل الدقمو كان دار عادات وردا جار يسمنت فيرما ما نور تعقل جنزبو بمجب إترت بنت هنا عندهم كوها قاري تعزو سراو كل مسرات يجزالي تبالسون بدك أماري نتم بس نمجب زوري على مسرو يجنزابي ما دبر سراو يميولي هون على تبلال بيتو بس على أساس منت بمتو ويم عم مسنت بس منت مليون يميهنو كأم مستعمت بتاتي هونو هزانات يمك أنجر تجر إن دال باتشو مرجعو تعمل كتالو تملكتو تشني متكتاتلو تيادديس نجريزينا تنكرات ችንነው የእናቶችና የህፃናትን አመጋገብ ለማሻሻል እንደ አውሮፓውያን አቆጣጠር ከ2016 እስከ 2021 ድረስ የሚቆይ ፕሮጀክት ነድፎ እየሰራ መሆኑን የህፃናት አድን ድርጅት አስታወቀ ድርጅቱ በፕሮጀክቱ የስካውና ተገባበር ላይ ውይይት ያደረገ ሲሆን አጠቃላይ በጀቱ 73 ሚሊዮን የአሜሪካን ዶላር እንደሆነና በአማራ ኦሮሚያ ደቡብና ትግራይ ክልሎች የሚገኙ 102 ወረዳዎችን ተጠቃሚ እንደሚያደርግም ነው የተነገረው ፕሮጀክቱ ከተጀመረ እንደ አውሮፓና ቆጣጣር ከ2016 ጀምሮም 2.2 ሚሊዮን የሚሆኑ ከ5 አመት በታች ህፃናትና ከ300 ሺህ በላይ ነፍሰ ጡር እናቶች ተጠቃሚ የሆኑ ሲሆን ፕሮጀክቱ ሲጠናቀቅ ደግሞ 14 ሚሊዮን ዜጎች ተጠቃሚ እንደሚያደርግም ሰምተናል። ከነዚህም ውስጥ 5.2 ሚሊዮን የሚሆኑት ከ5 አመት በታች የሆኑ ህፃናትና 1.1 ሚሊዮን የሚሆኑት ደግሞ ነፍሰ ጡር እናቶች እንደሆኑ ተገልጿል። በህፃናት አድን ድርጅት አማካኝነት ተግባራዊ እየተደረገ የሚገኘው ፕሮጀክቱ ወርልድ ቪዥን ጨምሮ 6 ዓለም አቀፍ ድርጅቶችና 5 የሚሆኑ ሀገር በቀል አጋሮች የተሳተፉበትና የገንዘቡ ምንጩም USAID እንደሆነ ተነግሯል። በአናነት ከርግዝና ወቅት ጀምሮ ህፃኑ ከተወለደ በኋላም እስከ 2 አመት ድረስ ያሉት 1000 ቀናቶች ላይ ያተኮረ መሆኑንም ሰምተናል። ከፌደራል ፖሊስ ኮሚሽንና ከመከላከያ ሚኒስቴር የተውጣጡ 110 የህክምና ባለሙያዎች ወረርሽኝን ሲከሰት ማከም መከላከልና መቆጣጠር የሚያስችልና በአህጉረ አፍሪካ በዘርፉ ቀዳሚዎች ተመራቂዎች የሚያደርጋቸውን ስልጠና መውሰዳቸው ተነገረ። ስልጠናው ከአሜሪካው የበሽታ መከላከልና መቆጣጠር ማዕከል CDC እና ከዓለም ጤና ድርጅት በተገኘ የገንዘብ ድጋፍ የተሰጠ ሲሆን በህብረተሰብ ጤና ዘርፍ ከፍተኛ ክህሎት ያላቸውና ብቁ ባለሙያዎችን ለማፍራት ያለመ ነው ተብሏል። በዚህም ባለሙያዎቹ ወደ ህብረተሰቡ በመቀላቀል ወረርሽኝ ሲከሰት በማከምና ሌሎችም የህብረተሰቡን የጤና ክሎች በመለየት ህብረተሰቡን የማገልገል ሚና እንደሚኖራቸው ተመልክቷል። በአህጉረ አፍሪካ በዘርፉ ቀዳሚዎቹ ተመራቂዎች ናቸው የተባሉት እነዚህ ሰልጣኞች ወረርሽኝ በተከሰተበት የዓለም ክፍል ሁሉ ተጉዘው ህክምና መስጠት የሚችሉ መሆናቸውም ተገልጿል። ይኸው ስልጠናም ለሶስት ወራት የዘለቀ እንደነበረ የአሜሪካ ኤምባሲ ለአዲስ ነገር በላከው መግለጫ አመልክቷል። ባልደረባችን ገነት ደንሰሞ እንዳጠናቀረችው በቀን 86000 ሜትሪክ ኪዩብ ውሃ ማመንጨት ያስችላል ለተባለለት የለገዳዲ ሁለት የመጠጥ ውሃ ፕሮጀክት የውል ስምምነት ተፈረመ። የውል ስምምነቱን የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማ በተገኙበት የአዲስ አበባ ውሃና ፍሳሽ ባለስልጣን CGCOC ከተሰኘ የቻይና ኩባንያ ከሀገር በቀሉ አሰር ኮንስትራክሽን ጋር ነው የተፈራረሙት። በዚህም ሁለቱ ድርጅቶች የፕሮጀክቱ ቀዳሚ ስራ የሆነውን የውሃ ማጠራቀሚያ ጋኖች ቆፋሩና ግንባታን ጨምሮ በአጠቃላይ የምህንድስና ስራውን ያከናውናሉ ተብሏል። ስምምነቱ የሁለት ቢሊዮን ብር ሲሆን በዚህም መሰረት ድርጅቶቹ 15 ጥልቅ የውሃ ማጠራቀሚያ ማለትም ከ2000 እስከ 10000 ሜትር ኪዩብ ውሃ ማጠራቀሚያ የሚችሉ ጋኖች ግንባታና ወደ አካባቢው የሚያስኬድ የመንገድ ግንባታን ጨምሮ ተያዥ የምህንድስና ስራዎች እንደሚሰሩ ተነግሯል። ሁለት አመት ባልሞላ ጊዜ ውስጥ ይጠናቀቃል የተባለለት ይኸው ፕሮጀክት ከአዲስ አበባ በተጨማሪ አጎራባች የኦሮሚያ ዞኖችንም ተጠቃሚ ያደርጋል ሲሉ የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማ በዚሁ ጊዜ ገልጸዋል። ዘገባው የባልደረባችን ገነት ደንሳሞ ነው።